አርዕስተ ዜና። ዶክተር ቴዎድሮስ አድሃኖም በትግራይ ክልል ጉዳይ የሰጡትን መግለጫ መንግስት ውድቅ አደረገ። በሳውዲ የሚገኙ 35,000 ኢትዮጵያውያን ወደ ሀገር ለመመለስ መመዝገባቸውን መንግስት አስታወቀ። የቀድሞ ጠቅላይ ኢታማዦር ሹም ጀነራል ሳሞራ የኑስ በነ ሜጀር ጀነራል ክንፈ ዳኛው ጉዳይ ለመመስከር ፍርድ ቤት ቀረቡ። ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ እየሰራ መሆኑን መንግስት ገለጸ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ሐሙስ መጋቢት 8 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በርካታ መረጃዎችን ወደ እናንተ እናደርሳለን። ዳሩ ሰላም ተሾመ አውደ ዜናውን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ዶክተር ቴዎድሮስ አድሃኖም በትግራይ ክልል ጉዳይ የሰጡትን መግለጫ መንግስት ውድቅ አደረገ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ ድርጅታቸው የሕክምና ቁሳቁስ ወደ ትግራይ ክልል እንዳይደርስ በመንግስት ተከልክሏል ሲሉ ተናግረዋል። የመንግስት ኮሚኒኬሽን አገልግሎትና የአደጋ ስጋት ስራ አመራር ኮሚሽን በጉዳዩ ላይ በሰጡት ምላሽ ይህ የዳይሬክተሩ ንግግር ፍጹም ከእውነት የራቀ መሰረተ ቢስ ነው ብለውታል። ፍቅር ተከበደ ተጨማሪ አላት። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በህወሓት ጠንሳሽነት ከተጀመረው የሰሜኑ ጦርነት ጋር በተያያዘ ለቡድኑ ድጋፍ በማድረግ ስማቸው ይነሳል። ዳይሬክተሩ በጦርነቱ ለህወሓት ድጋፍ ከማድረግም በተጨማሪ የድርጅቱን መርሆችና እሴቶች በጣሰ መልኩ ኃላፊነት የጎደለው አካሄድ እየተከተሉ ነው በሚል የኢትዮጵያ መንግስት ተደጋጋሚ ቅሬታዎችን ሲያቀርብ ቆይቷል። ዋና ዳይሬክተሩ በትላንትናው ዕለት በሰጡት መግለጫ ደግሞ የዓለም ጤና ድርጅት የህክምና ቁሳቁስ ወደ ትግራይ ክልል እንዳያደርስ በመንግስት ተከልክሏል፣ በትግራይ ክልል የሚኖሩ በርካታ ዜጎች የህክምና አገልግሎት እንዳያገኙ ሆነዋል ሲሉ ተናግረዋል። የመንግስት ኮሚኒኬሽን አገልግሎትና የአደጋ ስጋት ስራ አመራር ኮሚሽን በጉዳዩ ላይ በሰጡት ምላሽ ይህ የዳይሬክተሩ ንግግር ፍጹም ከእውነት የራቀ መሰረተ ቢስና መንግስትን በሐሰትና ባልተገባ መልኩ የወነጀለ ነው ብለውታል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የድርጅቱን መርሆችና እሴቶች የጣሰ አካሄድ እየተከተሉ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። አክለውም የህወሓት ታጣቂዎች በአፋር ክልል ወረራ በመፈጸምና መንገድ በመዝጋት የህክምና ቁሳቁስና ሌሎች እርዳታዎች ወደ ትግራይ እንዳይደርስ እያደረጉ መሆኑ እየታወቀ ዋና ዳይሬክተሩ መንግስትን ተወቃሽ ማድረጋቸው ትክክል አይደለም ብለዋል። ህወሓት የእርዳታ መተላለፊያ ኮሪደሮችን መዝጋቱን ተከትሎ በተባበሩት መንግስታት ድርጅት አውሮፕላኖች በሳምንት ከሶስት ጊዜ በላይ ወደ ትግራይ እርዳታ እየተጓዘ መሆኑን ያነሱት ዶክተር ለገሰ የዓለም ጤና ድርጅትን ጨምሮ ዓለም አቀፉ ማህበረሰብ ወደ ትግራይ ክልል የህክምና ቁሳቁስ እንዳይደርስ እያደረገ ያለው ህወሓት መሆኑን መገንዘብ አለባቸው ብለዋል። ከዚህ አኳያ የዓለም ጤና ድርጅት ህወሓትን በግልጽ ሊያወግዝ እንደሚገባም ነው የተናገሩት። ድርጅቱ በኢትዮጵያ በጦርነቱ የተጎዱ ሁሉንም አካባቢዎች በፍትሐዊነት ከማገልገል ይልቅ ስለ አንድ አካባቢ ብቻ ትኩረት ሲያደርግ እንደሚስተዋል የተጠቀሰ ሲሆን ይህም ከድርጅቱ መርህ አንጻር ትክክል አለመሆኑ ነው የተመላከተው። በተለይ ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ሆን ብለው የተሳሳተ መረጃ እያሰራጩ መሆኑን የጠቀሱት ዶክተር ለገሰ ቱሉ መንግስት ወደ ትግራይ ክልል የህክምና ቁሳቁስ እንዳይገባ እንደከለከለ አድርገው መናገራቸው ፍጹም ከእውነት የራቀ መሆኑን አብራርተዋል። በተመሳሳይ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ እርዳታ ወደ ትግራይ እንዳይገባ የከለከለ የለም ያሉ ሲሆን ቀድሞ ፈቃድ እንደተሰጣቸው እየታወቀ መዋሸቱ አግባብ አይደለም ብለዋል። ኮሚሽነሩ የዓለም ጤና ድርጅት 95 ቶን መድኃኒትና የመድኃኒት ግብአቶች ለትግራይ ክልል ለማቅረብ ፈቃድ ይሰጠን የሚል ጥያቄ ለኮሚሽኑ በደብዳቤ አቅርቦ በመጪው ሳምንት መጀመር እንደሚችል እንደተገለጸለትም ተናግረዋል። በመሆኑም ምንም ክልከላ ባልታየበት ዋና ዳይሬክተሩ ወደ ክስ መግባታቸው አግባብ አለመሆኑን በመግለጽ የኢትዮጵያ መንግስት ፈቃድ ከልክሎናል ማለታቸው አሳፋሪ ነው ሲሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ ገልጸዋል። በሳዑዲ የሚገኙ 35,000 ኢትዮጵያውያን ወደ ሀገር ለመመለስ መመዝገባቸውን መንግስት አስታወቀ።
በሳውዲ አረቢያ በተለያየ ሁኔታ ውስጥ የሚገኙ 100 ሺህ ኢትዮጵያውያን እንደሚገኙ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በሳውዲ የሚገኙ 35 ሺህ ኢትዮጵያውያን ወደ ሀገር ለመመለስ መመዝገባቸውን አስረድተዋል። በተጨማሪም ቃል አቀባዩ የተለያዩ አምባሳደሮችና ዲፕሎማቶች ወደ ተለያዩ ሀገራት መሰማራታቸውን ገልጸዋል። ራቢያ ከድር ዝርዝር ተቀባላት። በሳውዲ አረቢያ ባስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን በአፋጣኝ የመመለስ ስራ መጠናቀቁንና 35000 ዜጎች ወደ ሀገር ለመመለስ መመዝገባቸውን የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ በተከናወኑ አበይት ዲፕሎማሲያዊ ክዋኔዎች ዙሪያ በዛሬው ዕለት በሰጡት መግለጫ መንግስት በሳውዲ የሚገኙ ዜጎች ባስቸጋሪ ሁኔታዎች ውስጥ እንደሚገኙ ይረዳል ብለዋል። በእስር ቤት እንዲሁም በተለያዩ መንገድ ከመቶ ሺህ በላይ ኢትዮጵያውያን በሳውዲ መኖራቸውን የጠቀሱት ቃል አቀባዩ 35000 ዜጎች ወደ ሀገር ለመመለስ ምዝገባ ማድረጋቸውንና መንግስት ሁሉንም ወደ ሀገር ቤት እንደሚመልስ ተናግረዋል። እንደም ባለፈው እንደነገርናችሁ ወደ 100000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በስካሁን እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35000 ዜጎች ለመመለስ ተመዝግቧል። አክቹሊ ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35000 ዜጎች ኦሬዲ ተመዝግቧል። እነዚህም ባጭር ጊዜ ውስጥ ወደዚህ የመለሱ እድል ይኖራል ማለት ነው። አምባሳደር ዲና ሌላው በመግለጫቸው ያነሱት የአምባሳደሮችን ምደባ ሲሆን የተለያዩ አምባሳደሮች ወደ ግብጽ፣ ጃፓን፣ አውስትራሊያ እንዲሁም ወደ ተለያዩ ሀገራት መሰማራታቸውን አንስተዋል። በዚህም ዶክተር ኢንጂነር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደር፣ ጄኔራል ባጫ ደበሌ በኬንያ የኢትዮጵያ አምባሳደር ተደርገው መሾማቸው ተገልጿል። ጃፓን አቶ ደርበው ይባላሉ። ዶክተር ስለሺ አሜሪካን ነው የሚሄዱት። ጄኔራል ሀሰን ኢብራሂም ግብጽ፣ ጀማል በክሪ ፓኪስታን፣ አቶ ኢሳያስ ጉታ ሞሮኮ፣ ጸጋ ክበባው አውስትራሊያ፣ ፍቃዱ በየነ ኤርትራ፣ ገነት ተሾመ ኩባ፣ ሽታይ ምናለ ኮትዲቯር፣ ረሻድ መሐመድ ዚምባብዌ፣ ደሴ ዳልኬ ደቡብ አፍሪካ ኮሪያ፣ ዳባ ደበሌ ሩዋንዳ፣ ምህረተ አብ ሙሉጌታ ስዊድን እያለ ይሄዳል። የህዳሴው ግድብ የሶስትዮሽ ድርድር በሱዳን ባለው ነባራዊ ሁኔታ ሳቢያ ለመቀጠሉን የተናገሩት አምባሳደር ዲና ሙፍቲ በተመሳሳይ በሱዳን ባለው አለመረጋጋት የኢትዮ ሱዳን የድንበር ጉዳይን ለመፍታት ምንም አይነት ውይይት አለመከናወኑንም አስረድተዋል። በሌላ በኩል ኢትዮጵያ በሩሲያና በዩክሬን መካከል ያለው ጦርነት በሰላማዊ መንገድ እንዲፈታ ያላት አቋም አሁንም እንዳልተለወጠ የገለጹት አምባሳደሩ ሀገሪቱ ያላቸው አቅም ከፍተኛ በመሆኑ ጉዳቱ ዓለም አቀፋዊ እንዳይሆን ልዩነቶችን በሰላማዊ መንገድ መፍታት ይገባቸዋል ብለዋል። እዚህ ላይ እኛ ኦልሬዲ ኦብቪየስ የሆነ ፖዚሽን ምን ያለ ነው? እኛ ፖዚሽን የሁለቱም ሀገሮች ጥቅም የሚከበረው በሰላማዊ መንገድ በመካከላቸው ያለውን ግንኙነት ወይም ልዩነት ኦቨርካም ሲያደርጉ ነው የሚል አቋም ወስደናል። በዩኤን ውስጥ በዚህ ደረጃ ነው እንደ መንግስት አሁን የምናየው የሁለቱ ሀገሮች ግንኙነት የሁለቱ ሀገሮች መካከል ያለው ልዩነት ሰላማዊ በሆነ መንገድ አግባብ ቢፈታ ይሻላል። ተነጋግረው ቁጭ ብለው በሰላም ቢፈቱት ይሻላል። ይሄ ደግሞ ግጭት ከኋላ ከተሰለፈው ኃይልና ከያዘው መሳሪያ አንጻር ሲታይ ስጋቱ ለሁለቱ ሀገሮች ብቻ ሳይሆን ለተጋጩት ሀገሮች ብቻ ሳይሆን ዓለም አቀፋዊ ኢምፓክትም አለው ብለን አንስተናል። ምክንያቱም ሁለቱም የያዙት መሳሪያ ሁለቱም ጋር ያለው አቅም ዓለም አቀፋዊ ነው። ዓለምን ለሌላ ጥፋት ሊዳርግ ይችላል። ምክንያቱም ምናልባትም ከሁለተኛ ዓለም ጦርነት ወዲህ እነዚህ ሀያላን ኃይሎች በዚህ ደረጃ ኮንፊግሬትድ ሆነው እርስ በርስ ሲፋጠጡ ይህ የመጀመሪያ ነው። አሁን ደግሞ ኒውክለር አለ። ኒውክለር ውስጥ ኒውክለር የያዙ ኃይሎች መካከል ውስን ጦርነት ማካሄድ አስቸጋሪ ነው። ወደ ጦርነት ከተገባና ኃይሉን በሙሉ መጠቀም ከተጀመረ ዓለም አቀፍ ጥፋት ያስከትላል። ሬጅስትሬሽን አስፈላጊ ነው። እንደምታውቁት ቀደም ሲል በገንዘብ ሚኒስቴር የሚመራ እንደ ልኡካን ቡድን ሄዶ ነበር፣ ከፍተኛ ልኡካን ቡድን። እሱ ቡድን ከሳውዲ የተለያዩ አካላት ጋር ስለ ሁኔታው ሰፊ ውይይት አካሂዷል።
እንግዲህ በሳውዲ ኦፊሻል የሚቀርቡ የተለያዩ ምክንያቶች ናቸው ያሉት። በጎት መንገድ በምን ይገቡ ናቸው? እኛን ሴኩሪቲ አደጋ ላይ የሚጥሉ ናቸው? ሚስቢሄቭ የሚያደርጉ ናቸው? ወዘተርፈ ይሄ ይጣራም አይጣራም ዋረቨር የሎካል ቡድኑ ግን ሁኔታዎችን እንትን ብሎ እንደ መንግስት ዜጎች ነው መሰደም ግዴታ ስላለበት ያሉትን በሙሉ እንወስዳለን የሚል ነው። በዚህ መሰረት ነው ሬጅስትሬሽኑ የተጀመረው። የሚመጡት በሙሉ ናቸው። ይሄ እስር ቤት ያለውም ውጭ ያለውም ማለት ነው። እና ሬዚደንት አምባሳደርስ የሚባሉት ብራዚል፣ ኩባ እና ሌላም አንድ ሁለት ሶስት ሀገሮች አሉ። እዚህ ሆነው የሚሰሩት ነው የሚሆኑት። ምናልባት ይሄ ቴክኒካል ነገር ስለሚጠይቅ በእጅ ማስታወሻም ስላገኘሁት ነው። ሌላው ይሄ ወደ ተነሱት ጥያቄዎች በቅደም ተከተል ከሄድን የሳውዲ ጉዳይ የዘገየበት ምክንያት የሚል ነገር አለ። ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሳለ ደርሰናል። መረጃዎቹን ካሰኝ ርጋና ራሄል አንሙት እንደሚከተለው ይቀርባሉ። አብራችሁን ቆዩ። ትምህርት ሚኒስቴር ወደ ዩኒቨርሲቲ የሚገቡ ተማሪዎች የዩኒቨርሲቲ ምርጫቸውን የሚያስተካክሉበትን ቀን ይፋ አደረገ። ትምህርት ሚኒስቴር ወደ ዩኒቨርሲቲ የሚገቡ ተማሪዎች የዩኒቨርሲቲ ምርጫቸውን እስከ መጋቢት 13 ቀን 2014 ዓ.ም እንዲያስተካክሉ ሲል አሳስበዋል። በ2013 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው ባስመዘገቡት ውጤት መሰረት በመንግስት ዩኒቨርሲቲዎች ምደባ ማግኘት የሚያስችላቸውን የተቋምና የመስክ ምርጫ ማካሄዳቸውን ሚኒስትሩ አስታውሶ፣ በመሆኑም በቅርቡ ምደባ የሚያደርግ በመሆኑ ተማሪዎች የዩኒቨርሲቲዎችን የቅበላ አቅም የተማሪዎች አማካይ ውጤት አፈጻጸም ከግንዛቤ በማስገባት የዩኒቨርሲቲ ምርጫቸውን እስከ መጋቢት 13 ቀን 2014 ዓ.ም ድረስ በሚኒስቴሩ ድህረ ገጽ ገብተው እንዲያስተካክሉ አሳስበዋል። ሚኒስቴሩ ከምደባ በኋላም የሚቀርብ ምንም አይነት የምደባ ለውጥ የሚያስተናግድ መሆኑንም አመላክቷል። በጤናና ልዩ ልዩ ጉዳዮች ምደባ በልዩ ሁኔታ እንዲታይላቸው የሚያመለክቱ ተማሪዎች መረጃቸውን እስከ መጋቢት 11 ቀን 2014 ዓ.ም በሚኒስቴሩ ድህረ ገጽ በኩል እንዲልኩ ሚኒስቴሩ አስታውቋል። ከጉዳዩ ጋር ተያይዞ በአካል የሚቀርብ ምንም አይነት ማስረጃ የማያስተናግድ እንደሆነ መግለጹን ከሚኒስቴሩ ያገኘነው መረጃ ያመለክታል። የትምህርት ሚኒስቴር ወደ መንግስት ዩኒቨርሲቲዎች የሚገቡ ተማሪዎች አስፈላጊ መረጃዎችን እስከ ተፈቀደው የጊዜ ገደብ ድረስ እንዲያሟሉ ጥሪ አቅርበዋል። የፌዴራል ጠቅላይ ፍርድ ቤት ከፍተኛ የስራ ኃላፊዎችና ዳኞች ሀብታቸውን አስመዘገቡ። የፌዴራል ጠቅላይ ፍርድ ቤት ከፍተኛ የስራ ኃላፊዎችና ዳኞች ሀብታቸውን ማስመዝገባቸውን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በዛሬው ዕለት የሀብት ምዝገባ የማስጀመሪያ መርሃ ግብር የተካሄደ ሲሆን በመርሃ ግብሩም የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊን ጨምሮ ከፍተኛ የስራ ኃላፊዎችና ዳኞች ሀብታቸውን አስመዝግበዋል። በዚህ ወቅት ወይዘሮ መዓዛ አሸናፊ እንዳሉት በፍርድ ቤት ስርዓት በዳኞች የሚስተዋለውን የሙስና ሂደት እንዲሁም ከተገልጋዮች ጋር የሚኖረውን የጥቅም ግንኙነት ለማስቀረት ይህ የሀብት ምዝገባ ትልቅ ጠቀሜታ እንደሚኖረው ገልጸዋል። የሀብት ምዝገባው ከጠቅላይ ፍርድ ቤት እስከ ታችኛው የመጀመሪያው ፍርድ ቤት የሚካሄድ መሆኑን ነው የገለጹት። በቀጣይም ሌሎች የሚኒስቴር መስሪያ ቤቶች፣ ኢንስቲትዩቶች እንዲሁም ሌሎች የመንግስት ተቋማት ሀብታቸውን በዚህ የዲጂታል ስርዓት እንዲመዘገብ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ከኦሮሚያ ክልል ተፈናቅለው በሰሜን ሸዋ ዞን የሚገኙ ተፈናቃዮችን ወደ ቀያቸው ለመመለስ እየሰራ እንደሆነ መንግስት ገለጸ። ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በሰሜን ሸዋ ዞን ተጠልለው የሚገኙ ዜጎችን ወደ ቀያቸው ለመመለስ መረጃ የመለየት ስራ ተሰርቶ ለክልሉ መንግስት መላኩን የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ገልጿል። የጽህፈት ቤቱ ኃላፊ አቶ አበባው ተፈናቃዮችን ወደ አካባቢያቸው ለመመለስ መረጃ የመለየት ስራ ሰርተን ክልሉ መንግስት ልከናል። የአማራና የኦሮሚያ ክልል አመራሮች ተነጋግረው አፋጣኝ መፍትሄ ይሰጡበታል ብለን እንጠብቃለን ብለዋል። ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በአማራ ክልል ሰሜን ሸዋ ዞን በተለያዩ ጊዜያዊ መጠለያ ጣቢያዎች የተጠለሉ ዜጎች ቁጥር ከ51,000 በላይ መድረሱንም ገልጸዋል። በአሁኑ ሰዓት በደብረ ብርሃን ከተማ ብቻ ከ20,000 በላይ ተፈናቃዮች እንዳሉ ገልጸው ከነዚህም ውስጥ 16,000 ያሉ በከተማው ባሉ የተለያዩ ጊዜያዊ መጠለያ ጣቢያዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ አብራርተዋል። በመጠለያ ጣቢያ ያሉ ዜጎች በርካታ ድጋፎች የሚፈልጉ በመሆኑም ሁሉም ኢትዮጵያዊ ርብርብ በማድረግ ድጋፍ እንዲያደርግላቸው ጥሪ አቅርቧል ሲል ኤፍቢሲ ዘግቧል።
የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ቤተ ክርስቲያኗ ምስጋና አቀረበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአራተኛው ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ጸሎትና ቀብር በሰላም እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና አቅርባለች። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ዛሬ በሰጡት መግለጫ የብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ ቤተ ክርስቲያኗ ድንጋጤ ላይ ብትወድቅም ሥርዓተ ጸሎቱና ሥርዓተ ቀብራቸው የቤተ ክርስቲያንን ክብር በጠበቀ መልኩ በሰላም ተፈጽሟል ብለዋል። ቅዱስነታቸው ቅድስት ቤተ ክርስቲያንን በሙያቸውና በስልጣናቸው ከማገልገላቸውም በላይ በቤተ ክርስቲያኗ ታሪክ ባርምሞ በጸሎታቸው ያገለገሉ የመጀመሪያው ፓትርያርክ እንደነበሩም አንስተዋል። ብፁዕነታቸው ወደ ሀገራቸው ተመልሰው ሽኝታቸው በሰላም እንዲፈጸም ላደረጉ ለብፁዕ ወቅዱስ አቡነ ማትያስ፣ ለቅዱስ ሲኖዶስ አባላት፣ ለብፁዓን ሊቃነ ጳጳሳት፣ ለኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለጸጥታ አካላት ጭምር፣ ለቤተ ክርስቲያኗ ሊቃውንት እንዲሁም ምእመናን ቤተ ክርስቲያኗ ምስጋናዋን ታቀርባለችም ብለዋል። የብፁዕ ወቅዱስ አቡነ መርቆሬዎስ ሥርዓተ ቀብር መጋቢት 4 ቀን 2014 ዓ.ም በመንበረ ጸባኦት ቅድስት ሥላሴ ካቴድራል ቤተ ክርስቲያን መፈጸሙ ይታወሳል። በአዲስ አበባ የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙ ተጠርጣሪዎች በቁጥጥር ስር ዋሉ። ሽሮ ሜዳ ተብሎ በሚጠራው አካባቢ በጥቃቅንና አነስተኛ ማህበር በተደራጀ አንድ ማዕከል በተደረገ ድንገተኛ ፍተሻ የኤሌክትሪክ ኃይል ስርቆት ሲፈጽሙ የተገኙ 11 ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን በአዲስ አበባ ኤሌክትሪክ አገልግሎት የኤነርጂ ማኔጅመንት ስራ አስኪያጅ ተናግረዋል። ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 2 ቀን 2014 ዓ.ም የአገልግሎቱ ኤነርጂ ማኔጅመንት ቢሮ የኢንስፔክሽን ባለሙያዎች በአካባቢው ከሚገኙ የፖሊስ አካላት ጋር በመተባበር ባደረጉት ድንገተኛ ፍተሻ ሲሆን ግለሰቦቹ ከተፈቀደላቸው የኃይል መጠን ውጭ ሲጠቀሙ መገኘታቸውን ስራ አስኪያጁ አቶ አስናቀው ፀሐይ ገልጸዋል። የኃይል ስርቆቱን የፈጸሙት እነዚህ ተጠርጣሪዎች በአካባቢው በጥቃቅንና አነስተኛ ማህበር ተደራጅተው እንጀራ በመጋገር ስራ ላይ የተሰማሩ መሆናቸውንም ስራ አስኪያጁ ተናግረዋል። በጅማ ከተማ በደረሰው የእሳት አደጋ የወደመው ንብረት 50 ሚሊዮን ብር የሚገመት መሆኑ ተገለጸ። በጅማ ከተማ ከትናንት በስቲያ ማክሰኞ ሌሊት በተከሰተው ከፍተኛ የእሳት አደጋ ከ45000 እስከ 50 ሚሊዮን ብር ገደማ የሚገመት ንብረት መውደሙን የጅማ ፖሊስ መምሪያ ጽህፈት ቤት አስታውቋል። በእሳት አደጋው በ16 የንግድ መደብሮች ላይ ሙሉ በሙሉ መውደማቸውንና 9 መደብሮች ላይ ደግሞ ከፊል ውድመት መድረሱን የጽህፈት ቤቱ የኮሚኒኬሽንና ሚዲያ ዲቪዥን ኃላፊ ኢንስፔክተር ገዛኝ አውጋቸው ተናግረዋል። በጅማ ከተማ በምህረታ መርካቶ ቀበሌ በሽሽ አካባቢ የተከሰተው የእሳት አደጋ መንስኤ እስካሁንም አለመረጋገጡን የተናገሩት ኢንስፔክተር ገዛኸኝ፣ ሆኖም በመደብሮቹ ጥበቃ ላይ የተሰማሩ ግለሰብ ከአንድ ሱቅ ጭስ ከታየ በኋላ እሳቱ ወደ ሌሎች ሱቆች መስፋፋቱን መናገራቸውን ገልጸዋል። በፎረንሲክ ባለሙያዎች የተደገፈው የፖሊስ ምርመራ ዛሬም የእሳቱን መንስኤ ለማወቅ መቀጠሉን አክለዋል ሲል የዘገበው ኢትዮጵያ ኢንሳይደር ነው። የቀድሞው ጠቅላይ ኢታማዦር ሹም ጀነራል ሳሞራ የኑስ በነ ሜጀር ጀነራል ክንፈ ዳኛው ጉዳይ ለመመስከር ፍርድ ቤት ቀረቡ። የጦር ኃይሎች የቀድሞው ጠቅላይ ኢታማዦር ሹም ጀነራል ሳሞራ የኑስ በቀድሞ የሜቴክ ኃላፊ ሜጀር ጀነራል ክንፈ ዳኛው ጉዳይ ለመመስከር ፍርድ ቤት ሲቀርቡ በዚሁ የክስ መዝገብ ለምስክርነት እንዲቀርቡ የታዘዙት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው በአካል መቅረብ እንደሚቸገሩ ለፍርድ ቤቱ በጽሁፍ አሳውቀዋል። ጀነራል ሳሞራ የኑስ ፍርድ ቤቱ ቢቀርቡም በጉዳዩ ላይ ዝርዝር መረጃ የለኝም በማለታቸው ሳይመሰክሩ ቀርተዋል። ተጨማሪ አለን። በከፍተኛ የሙስና ወንጀል ተጠርጥረው ከህዳር 2011 ዓ.ም ጀምሮ በቁጥጥር ስር ውለው ጉዳያቸውን እየተከታተሉ በሚገኙት የቀድሞ የሜቴክ ኃላፊ ሜጀር ጀነራል ክንፈ ዳኛው የክስ መዝገብ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የምስክርነት ቃላቸውን እንዲሰጡ ፖሊስ ካሉበት አፈላልጎ እንዲያቀርባቸው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ መስጠቱን መዘገባችን ይታወሳል። በተመሳሳይ ተከሳሾቹ ስለ ጉዳዩ ያውቃሉ ያሏቸውን የጦር ኃይሎች የቀድሞ ኢታማዦር ሹም ጀኔራል ሳሞራ የኑስ እና የወቅቱ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ለመከላከያ ምስክርነት መጥሪያ እንዲደርሳቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው መጠየቃቸውንም ዘግበን ነበር። በዚህ መሰረት ጀኔራል ሳሞራ የኑስ በቀድሞ የሜቴክ ኃላፊ ሜጀር ጀኔራል ክንፈ ዳኘው ጉዳይ ለመመስከር ፍርድ ቤት ሲቀርቡ በተመሳሳይ በዚሁ የክስ መዝገብ ለምስክርነት
በኃላፊነት እንዲቀርቡ የታዘዙት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው በአካል መቅረብ እንደሚቸገሩ ለፍርድ ቤቱ በጽሑፍ አሳውቀዋል። እነ ሜጀር ጄኔራል ክንፈ ዳኛው በቀረበባቸው የእርሻ መሳሪያ ግዢ ክስ በመከላከያ ምስክርነት እንዲቀርቡ መጥሪያ እንዲደርሳቸው ከተዘረዘሩት ምስክሮች መካከል አንዱ የሆኑት ጄኔራል ሳሞራ የኑስ ችሎት የቀረቡ ቢሆንም በጉዳዩ ላይ ዝርዝር መረጃ የለኝም በማለታቸው የተከሳሾቹ ጠበቃ ምስክርነታቸው እንዲታለፍ ጠይቀዋል። በዚህም የቀድሞው ጠቅላይ ኤታማዦር ሹም ጄኔራል ሳሞራ የኑስ ምስክርነታቸው ሳይሰማ መቅረቱን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በበኩላቸው ፍርድ ቤት ታስሬ እንዲቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሑፍ ማቅረባቸው ተገልጿል። አቶ ኃይለማርያም ደሳለኝ ከዚህ በፊት ፍርድ ቤት እንዲቀርቡ መታዘዙን እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤቱ መታዘዙ አግባብ አይደለም ሲሉም አቤቱታቸውን አቅርበዋል። ባለፈው ጥር 30 ቀን 2014 ዓ.ም ታስሬ ፍርድ ቤት እንድቀርብ መታዘዙን በማህበራዊ ሚዲያ ላይ ነው የሰማሁት ሲሉም በጽሑፍ ለፍርድ ቤቱ በላኩት አቤቱታ ላይ አብራርተዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገርና ለህዝብ ጥቅም እየሰሩ መሆናቸውን ተከትሎም ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። ሆኖም ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው በቨርቹዋል ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ በላኩት ምላሽ ተናግረዋል። የነ ሜጀር ጄኔራል ክንፈ ዳኛው ጠበቃ ሀፍቶም ከሰተ በበኩላቸው መጥሪያው በሮማንና ኃይለማርያም ፋውንዴሽን ጸሐፊ በኩል እንደተላከላቸው ገልጸው ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት እንደማይቻልና ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በቨርቹዋል ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብለዋል። ከአባይ ሚዲያ የሚተላለፍላችሁ የምሽቱ ዜና ወጃችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ። ከ140 በላይ የፖሊስ አመራርና አባላቱን በስነ ምግባር ጉድለት ከስራ ማሰናበቱን የአዲስ አበባ ፖሊስ አስታወቀም። የአዲስ አበባ ፖሊስ ኮሚሽን ባለፉት 6 ወራት ያከናወናቸውን የወንጀል መከላከልና ምርመራ ተግባራትን አፈጻጸም አስመልክቶ መግለጫ የሰጡት የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ ኮሚሽኑ ከ140 በላይ የፖሊስ አመራርና አባላቱን በስነ ምግባር ጉድለት ከስራ ማሰናበቱን ገልጿል። በአስቸኳይ ጊዜ አዋጁ በርካታ ተግባራት እንደተከናወኑ የተናገሩት ኃላፊው ካለፈው ሐምሌ ወር ወዲህ ባሉት 6 ወራት በከተማዋ ልዩ ልዩ ስፍራዎች 18 ፈንጆች፣ 50 ቦምብ፣ 1544 የብሬንና የድሽቃ ጥይቶችን ጨምሮ በርካታ ህገወጥ የጦር መሳሪያዎች በቁጥጥር ስር መዋሉንም ተናግረዋል። በከተማዋ የሚፈጸም የወንጀል ተግባራትን 15% ለመቀነስ ቢታቀድም ማሳካት የተቻለው 5% ብቻ እንደሆነም ኮማንደር ፋሲካ በመግለጫቸው አመልክተዋል። የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት እንደሚደግፍ የጃፓን መንግስት አስታወቀ። በጦርነቱ የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት እንደሚደግፍ የጃፓን ዓለም አቀፍ ትብብር ኤጀንሲ አስታውቋል። ኤጀንሲው ይህንን ያሳወቀው የጃፓን ዓለም አቀፍ ትብብር ኤጀንሲ ጂአይሲኤ ከኢትዮጵያ ዋና ተወካይ ካትሱኪ ሞሪሃራ ከትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ጋር ባደረገው ውይይት ላይ ነው። በውይይቱም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኤጀንሲው በትምህርት ዘርፉ ለኢትዮጵያ ላደረገው ድጋፍ ምስጋናቸውን አቅርበው የወደሙ ትምህርት ቤቶችን ለመገንባት የሚደረገውን ጥረት እንዲደግፍ ጠይቀዋል። ኤጀንሲው የወደሙ ትምህርት ቤቶችን ለመገንባት ተቋማቸው የበኩሉን ድጋፍ እንደሚያደርግ ያረጋገጡት የጃፓን ዓለም አቀፍ ትብብር ኤጀንሲ የኢትዮጵያ ዋና ተወካይ ዶክተር ካትሱኪ ለትምህርት ቤቶች ከሂሳብና ሳይንስ ትምህርት ጋራ በተያያዘ የሚያስፈልጉ የቤተ ሙከራ ግብዓቶችንና ቁሳቁሶችን እንደሚያሟሉም ነው ያሳወቁት። የኛ ሆም ከኢትዮጵያ አየር መንገድ ጋር ባደረገው ስምምነት መሰረት የሸባ ማይልስ ለሚጠቀሙ ደንበኞቹ ለሆቴል ተጠቃሚዎች በእያንዳንዱ ምሽት 150 ማይል፣ ለአፓርትመንት ተጠቃሚዎቹ በእያንዳንዱ ምሽት 250 ማይል እንዲሁም ለሪዞርትና ለቪላ ተጠቃሚዎቹ በእያንዳንዱ ምሽት 300 ማይል የሚያገኙበትን መንገድ ማመቻቸቱን አስታውቋል። የኛ ሆም ከሸባ ማይል ባሻገር ለ24 ሰዓት አገልግሎት የሚሰጥ 9455 የአጭር የስልክ መስመር
የሞባይል መተግበሪያ ዘመናዊ የክፍያ ስርዓት የደንበኛ የማጣራት ሂደት እንዲሁም ከንግዳ ማረፊያ በተጨማሪ ለግለሰብ የቤት ባለቤቶች ቤቶቻቸውን ወይም ትርፍ ክፍላቸውን እየኖሩ ተጨማሪ ገቢ የሚያገኙበት አዲስ ፕሮጀክት ዛሬ መጋቢት 8 ቀን 2014 ዓ.ም በቀነኒሳ ሆቴል ይፋ አድርጓል። የኛ ሆም በኢትዮጵያ ውስጥ ለተጓዥ ቱሪስቶች፣ ለመንገደኞችና የማረፊያ ቦታን በተለያዩ ምክንያቶች ለሚፈልጉ ሁሉ በፍላጎታቸው መሰረት የማረፊያ ቦታን በቀላሉ በተመጣጣኝ ዋጋና አስተማማኝነቱ በተጠበቀ መልኩ የኢንተርኔት ቴክኖሎጂ መተግበሪያዎችን ከሌሎች መከወኛ መንገዶች ጋራ በመጠቀም ከተመረጡ ማረፊያ ቦታ ጋራ ያለ ውጣ ውረድ እንዲያገኙ የሚያስችል ነው። አገልግሎቱ በሁለት ወንድማማቾች በ2013 ዓ.ም የተመሰረተ በቀዳሚነቱ የድህረ ገጽ መተግበሪያ፣ የሞባይል መተግበሪያና ቀጥተኛ የጥሪ ማዕከል በመጠቀም በኢትዮጵያ የእንግዶችን ምቹ መስተንግዶ ዘርፍ ለውጥ አምጪ የሆነ አገልግሎት ለመስጠት የተቋቋመ ድርጅት መሆኑም ተገልጿል። የጉምሩክ ኮሚሽን ተቋሙን ለማሻሻል የሚደነቅ ስራ ያከናወነ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢትዮጵያ ጉምሩክ ኮሚሽን ሰውን ማዕከል ባደረገ መልኩ ለማሻሻል ያከናወነ ያለው ስራ የሚደነቅ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የተቋም ግንባታ የለውጡ ሂደት ወሳኝ አካል ነው ያሉት ጠቅላይ ሚኒስትሩ ኮሚሽኑ ኤሌክትሮኒክስ አገልግሎት የሚሰጥበትን ስርዓት በመዘርጋት ምቹ የስራ ቦታን በመፍጠር ሰራተኞችን በተመጣጣኝ ዋጋ የምግብ አቅርቦት እንዲያገኙ በማስቻል መልካም የሚባል ስራ መስራቱን ገልጸዋል። በተጨማሪም የተሟላ አገልግሎት ለመስጠት የሚያስችሉ የህፃናት ማቆያ ማዕከላትን በማደራጀትና ለጽዳት ሰራተኞች ተጨማሪ የገቢ ማስገኛ መንገዶችን በማመቻቸትና አስቻይ ሁኔታዎችን በመፍጠር ቅልጥፍናን የሚጨምሩ ስራዎች መከናወናቸውን በማህበራዊ ትስስር ገጻ ቸው ላይ ባሰፈሩ ጽሁፍ ገልጸዋል። በሌላ በኩል ጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር በአቶ ተፈሪ ፍቅሬ የተመራ የልዑካን ቡድን በጉምሩክ ኮሚሽን የተከናወኑ ሁለንተናዊ የለውጥ ስራዎችን በዛሬው ዕለት ተዘዋውሮ መጎብኘታቸውን የመንግስት መገናኛ ብዙሃን ዘግበዋል። ኢራን በከፍተኛ ርዕደ መሬት መመታቷ ተገለጸ። ኢራን ንዝረቱ እስከ አረብ ኤሚሬቶች በተሰማ ርዕደ መሬት መመታቷ ተገልጿል። በደቡባዊ ኢራን ያጋጠመውና በሬክተር ስኬል 6.0 ማግኒቲዩድ ተለክቷል የተባለ ርዕደ መሬት ንዝረቱ ባንደር ከተሰኘው የወደብ ከተማ እስከ 60 ኪሎ ሜትር ርቀት ድረስ መሰማቱም ነው የተነገረው። ርዕደ መሬቱን ተከትሎም የዱባይ፣ የሻርጀህና የአጅማን ኗሪዎች ንዝረቱ እንደተሰማቸው በተለያዩ ማህበረሰብ ትስስር ገጾች እየገለጹ ይገኛሉ። ይህ ዜና እስከሚጠናቀርበት ሰዓት ድረስም በርዕደ መሬቱ ያጋጠመ ጉዳት ስለመኖሩ የተገለጸ ነገር የለም። ከአባይ ሚዲያ ሲተላለፍላችሁ የነበረው የምሽቱ የዜና ወጃችን እየተከታተላችሁትን ይመስል ነበር። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ምሽት። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት ኤንኤስኤስ 12 ኢትዮሳት፣ ፍሪኩዌንሲ 11165፣ ሲምቦል ሬት 45000፣ ፖላራይዜሽን ሆሪዞንታል። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።